የደከመ ማህበረሰብ ተቻችም ይጠቅማል። በብዙ ትርክትና በብዙ ውሸት አይምሮ የተወላ ማህበረሰብ ስለሆነ ይህን ህዝብ አታለም ኦልሬዲ ተመረዘው። የኢትዮጵያ ህዝብ የተመረዘ ማህበረሰብ ስለሆነ መንግስትን መተቸት አይችልም ሲል እንግዲህ ብዙዎቻችን ሰሞኑን ቁጣን የቀሰቀሰው ታዋቂው ዩቲዩበር ሚኮ ማይኪ ነው። ሚኮ ማይኪ እንግዲህ በዩቲዩብ ላይ ከ700,000 በላይ ተከታዮች ማግኘት የቻለ በብዙዎቻችን በፕራንክ ቪዲዮዎቹ የምናውቀው ወጣት ነው እና ሰሞኑን እንግዲህ አነጋጋሪ ኢንተርቪው አድርጎ ነበር። የኢትዮጵያ ህዝብን እንግዲህ በሚያሳዝን ሁኔታ ሲዘልፍ የሚታይ ነበር። የኢትዮጵያ ህዝብ በጥላቻ እና በብዙ ሀሰተኛ ትርክቶች የተመረዘ ህዝብ ስለሆነ ጠቅላይ ሚኒስትሩንም ሆነ አዳነች አቤቤን መተቸት አይችልም፣ መንግስትን የመተቸት ብቃቱም የለውም ብሏል። እኔ ጠቅላይ ሚኒስትር ብሆን እንዲህ የተተቸው አልሰራም፣ እንደውም ያለውን ባንኩን፣ ሁሉን ነገር፣ መሬቱን፣ ህንፃውን ሁሉ ሽጬ ለሱዳን ለግብፅ ሽጬ የሆነ ስፍራ ደሴትን ገዝቼ መኖር እችላለሁ ሲልም ተደምጧል። ይሄ እንግዲህ በጣም አሳፋሪ ማህበረሰብ ነው ያደገበትን አሳፋሪ ድርጊት ነው ያደገበትን ማህበረሰብ ባህል፣ እምነት የሚጥስ አመለካከት ነው እና ብዙዎች እንግዲህ ሰሞኑን ቁጣቸውን እየገለጹበት እየተቹት ያለ ነው። በእርግጥ ይቅርታ ሊያስጠይቀው የሚገባው ተግባር ነው እና እኔ ጠቅላይ ሚኒስትር ብሆን መርከብና መሬቱን ሽጬ ሌላ ቦታ ሄጄ ደሴት ገዝቼ እኖር ነበር ሲል በድፍረት ተናግሯል። እሱም አልበቃ ብሎት ሰራዊት ሁሉ እሸጣለሁ አለ። ሀገር መምራት ለዚህ ልጅ በዚህ ልክ ነው እንግዲህ ሀገር ጥሎ ደሴት ገዝቶ ብን ብሎ ጠፍቶ መኖር መፍትሄ መሆኑን ጥልቅ በሆነው ልዩ እውቀቱን እየነገረን እና ወይዘሮ አዳነች እና አብይ አህመድ አትናገሩ፣ አትተቹ፣ አትጠይቁ እያለን ነው። ይህ አልበቃ ብሎትም የኢትዮጵያ ህዝብ የተመረዘ ማህበረሰብ ስለሆነ መንግስትን መተቸት የለበትም ሲልም ተደምጧል። እንግዲህ የሶሻል ሚዲያ ሰራዊት የብልጽግና የፊት መሪዎች እና ከፍተኛ ተከፋዮች እንዲሁም እነኚህን አይዟችሁ የሚሏቸው ጌቶቻቸው እንግዲህ የእውቀት አድማሳቸው ትክክለኛ ማሳያ ይሄ ልጅም ነው እየተባለ ይገኛል እና አዳነች ወይም አብይ አህመድ መሳደብ ይቅርና ስለ እነሱ ትችት መናገር ለዚህ ልጅ ወንጀል ነው። ህዝብን ፈርጆ መሳደብ ለእሱ ግን መብት ነው። ለዚህ ልቅ ለሆነ ስነ ምግባር የሌለው ወጣት እንግዲህ መልስ መመለስ ተገቢ አይደለም ለሚሉ ቀና አሳቢዎች ያለኝ ምላሽ ይህ ከላይ የቀረበው ምላሽ ለእሱ ሳይሆን እሱን ለላኩ አለቆቹ መሆኑን ግምት ውስጥ እንዲገባ በአክብሮትም እንጠይቃለን። ሌላው ደግሞ ይህ ጋዜጠኛ አይሉት መድረክ መሪ ርካሽ ንግግሮችን እና ተናጋሪዎችን ከየጉራንጉሩ እየሰበሰበ ህዝብን ይመጥናል አይመጥንም ሳይል በእንደዚህ መልኩ ማቅረብ ተገቢነት የሌለው በየትኛውም መመዘኛ ትክክል አይደለም እና ትክክል ያልሆነ ተግባር ነው። ሚኮ ማይኪ እንግዲህ በአፋጣኝ ይቅርታ ሊጠይቅ ይገባል። በኢትዮጵያ ህዝብ ከሱ በላይ የተማሩ ከሱ በላይ የሚያውቁ ብዙዎች አሉ እና በዚህ ደረጃ አንድን ማህበረሰብ አንድን ህዝብ በጅምላ ጠቅልሎ በጣም የተመረዘ ማህበረሰብ ነው ማለት በጥላቻ ንግግር እንኳን የሚያስቀጣ ነው እና ሀገራችን ውስጥ የጥላቻ ንግግርን የሚመለከት የወንጀለኞች መቅጫ ህግ አለ እና በዛ እንኳን ሊያስጠይቀው የሚችል ድርጊት ነው እና በጣም አሳፋሪ ድርጊት ነው። በዚህ በእውነቱ ይቅርታ ሊጠይቅበት የሚገባውም ንግግር ነው የተናገረው እና እስቲ ሰሞኑን በስፋት ሲሰራጭ የነበረውን ቪዲዮ ከዚህ በኋላ አሳያችኋለሁ እና እናንተም ተመልክታችሁ የራሳችሁን አስተያየት ስጡበት። በቀጣይ ቪዲዮ እስከምንገናኝ በያላችሁበት መልካም ጊዜ። ይህ ቪዲዮ ለሌሎች ሰዎች እንዲደርስ ላይክ እና ሼር በማድረግ አግዙን።